ሰላም ሰላም ውድ የቻናል ቤተሰቦች፣ ዴቫ ነኝ ከዴቫ ሴክሬት ቱቶሪያል። ዛሬ የኬሚስትሪ ግሬድ ቴንን ከባለፈው ፓርት ዋን ካቆምነው ጋር ቀጥለን እናያለን። ኤክሰርሳይዝ 1.1 ጀምረን ማለት ነው። እሺ የመጀመሪያውን ጥያቄ እንመልከት። ዊች ኮምፓውንድ ዌር ክላሲፋይድ ኦርጋኒክ ኮምፓውንድ አኮርዲንግ ቱ ዘ ኤርሊ ኬሚስት ይለናል። ኤርሊ ኬሚስቶች ጋር የትኞች ኮምፓውንዶች ናቸው ኦርጋኒክ ኮምፓውንድ ሊባሉ የሚችሉ ነው የሚለን። ለዚኛው መልስ ስሰራ compounds that derived from plant and animals or compounds that derived from living things are organic compound ይሆናል ማለት ነው። የሁለተኛው ጥያቄ ስንመለከት according to the belief of early chemists which class of compound has special life force within them? special life force አላቸው ተብሎ የሚታሰቡ የትኞቹ class of compound ነው ብሏል። ከፊትም ያየነው compoundዎች በሁለት ተከፍለው አንደኛው organic ሁለተኛው inorganic ሆነ። organic compound are different from inorganic compound because organic compound are special life force within them. It is invisible and hard to detect. ብለን መልሰናል። ስለዚህ የትኞቹ class of compound ናቸው ማለት ነው? special life force ያላቸው organic compoundዎች ማለት ነው። ስለዚህ ሶስተኛው ጥያቄ ጋር እንሄዳለን። What is the difference between organic and inorganic compound according to the early chemists? At present, ካለው definition ተነስተን ሳይሆን ከኤርሊ ኬሚስቶች አንጻር ኦርጋኒክ ኮምፓውንድ እና ኢንኦርጋኒክ ኮምፓውንድ ምንድን ነው ዲፈረንሳቸው የሚለውን ስንመለከት አንደኛ ሶርስ ኦፍ ኦርጋኒክ ኮምፓውንድ ምንድናቸው? ሊቪንግ ቲንግስ ዛት ሚንስ ፕላንት ኤንድ አኒማልስ ኤንድ ኮንቴን ስፔሻል ላይፍ ፎርስ። ስፔሻል ላይፍ ፎርስ አላቸው እና ሊቪንግ ቲንግስ ኦር ፕላንት ኤንድ አኒማል ኦንሊ ሶርስ ናቸው የሚለው ዴፊኒሽን የኦርጋኒክ ኮምፓውንድ ሲሆን፣ በት ኢንኦርጋኒክ ኮምፓውንድ አር ኦብቴንድ ኦር ዳይድ ፍሮም ነን ሊቪንግ ቲንግስ ዚስ ሚንስ ዛት ካም ፍሮም ኦር ፋውንድ ኢን ሚነራል ኮንስቲቱት ኦር ኢን ዘ አርዝ ማለት ነው። ይሄኛው ዴፊኒሽናቸው ነው ማለት ነው። ወደ አራተኛው ጥያቄ ስንሄድ what was the main concept of theory of life force? የላይፍ ፎርስ ቲዮሪ ምንድን ነበር ሜን ኮንሴፕቱ ይለናል። ምን ይላል መሰላችሁ? ሜን ኮንሴፕቱ ኦርጋኒክ ኮምፓውንድ ሲንቲሳይዝድ ባይ ሊቪንግ ቲንግስ ኦንሊ ይነላል ማለት ነው። ኦር ማን ኢዝ ካን ኖት ሲንቲሳይዝድ ዘም አርቲፊሻሊ የሰው ልጆች ኦርጋኒክ ኮምፓውንዶችን አርቲፊሻሊ ወይም ሊያዘጋጇቸው አይችሉም። ብቸኛ የኦርጋኒክ ኮምፓውንድ ሶርስ ምንድናቸው ይለናል። ሊቪንግ ቲንግስ ኦር ፕላንት ኤንድ አኒማልስ ዴፊኒሽን ኢዝ ላይፍ ፎርስ ቲዮሪ ነው ማለት ነው። እሺ ወደ አምስተኛው ጥያቄ እንመጣለን ማለት ነው። አምስተኛው ጥያቄ ስናይ ሁ ዲስፕሩቭ ዘ ላይፍ ፎርስ ቲዮሪ ኤንድ ሃው ማን ነበር ላይፍ ፎርስ ቲዮሪ ዲስፕሩቭ ያደረገው ወይም ያሻሻለ ወይም አዲስ ነገር አምጥቶ የነበረ ማን ነው? ነው ይሄ የሚታወቅ ነው። ኢን 1828 ወይም በ1828 ፍሬድሪች ሆለር ነው ማለት ነው። ይሄኛውን ሁ ዲስፕሩቭ ዘ ላይፍ ፎርስ ቲዮሪ ኤንድ ሃው ይለናል። ላይፍ ፎርስ ቲዮሪን ዲስፕሩቭ ያደረገልን ፍሬድሪች ሆለር ነው። ይህም ባይሲንቲሳይዝድ ዩሪያ ፎር ዘ ፈርስት ታይም ነው። ዩሪያን ወይም ኦርጋኒክ ኮምፓውንድን ከኢንኦርጋኒክ ኮምፓውንዶች ሲንቲሳይዝድ በማድረግ ላይፍ ፎርስ ቲዮሪን ዲስፕሩቭ አድርጎልናል ማለት ነው። ዋት ዋዝ ዘ ፈርስት ኦርጋኒክ ኮምፓውንድ ሲንቲሳይዝድ ኢን ዘ ላብራቶሪ የመጀመሪያው ኦርጋኒክ ኮምፓውንድ በላብራቶሪ የተሰራ ማን ነበር ይለናል። የዚህ መልስ ዩሪያ ነው ማለት ነው። ሰባተኛው ጥያቄ ስንመለከት አይደንቲፋይ ዘ ፋንክሽናል ግሩፕ ኦፍ ኢች ኦፍ ዘ ፎሎዊንግ ኮምፓውንድ የሚከተሉትን ኮምፓውንዶች ፋንክሽናል ግሩፓቸውን ለዩ ነው የሚለን። ለመጀመሪያ ኤ እንመልከተው ምን ይለናል? ኤ CH3 CH2 CO CH2 CH2 CH3 ይለናል። ይሄንን ለመለየት ፋንክሽናል ግሩፓቸውን መያዝ ነው። ለምሳሌ የሰባተኛው የኤ ለምሳሌ ኬቶን ነው። ምክንያቱም የኤ ኬቶን የሆነበት ፋንክሽናል ግሩፕ ማን ነው? CO ነው። ፋንክሽናል ግሩፑን እዚሁ ስንመለከተው ሲኦ ነው ማለት ነው። ላይ እንዳስተማርኳችሁ እዚህ ጋር ማየት ትችላላችሁ። ኪቶን የሚለው ሲኦ ፋንክሽናል ግሩፕ ነው። ሲኦ ነው ስንል በጀነራል ስትራክቸሩ ሲቀመጥ አር ሲኦ አር ፕራይም ማለት አር ሲኤች ስር ያልነው ነው። ሲኦ ፋንክሽናል ግሩፕ ነው። አር ፕራይም ደግሞ ከዛ ቀጥሎ የመጣው ነው ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። ስለዚህ ፋንክሽናል ግሩፑ ሲኦ ስለሆነ የአሁኑ መልሳችን ኬቶን ይሆናል ማለት ነው። የሁለተኛው መልሳችን ደግሞ የቢ CH3 CH2 COO CH2 CH3 ይለናል። እዚህ ጋር ደግሞ ፋንክሽናል ግሩፓችን ሲኦኦ ነው ማለት ነው። ሲኦኦ ደግሞ ፋንክሽናል ግሩፑ የሆነ ኢስተር ነው። ለሄዳችሁ ማየት ትችላላችሁ። ይሄኛው አር ነው CH3 CH2 ይሄኛውም CH2 CH3 አር ፕራይም ነው። ሲኦኦ ደግሞ ፋንክሽናል ግሩፑ የኢስተር ይሆናል ማለት ነው። የሲን ደግሞ ስንመለከት የሲ ደግሞ CH3 CH2 COOH COOH ደግሞ ፋንክሽናል ግሩፕ የሆነ ማን ነው ማለት ነው? ካርቦክዚሊክ አሲድ ነው። ካርቦክዚሊክ አሲድ COOH ነው ፋንክሽናል ግሩፑ። ስለዚህ ይሄኛው አር ነው። አር ዊዝ COO
ኤች ብለን እንዳስቀመጥ ነው ማለት ነው። ስለዚህ ሲኦኤች የካርቦክሲሊክ አሲድ ነው ማለት ነው። የምትመለከቱት ቀጣዩ ዲ ነው። ሲኤች 3 ሲኤች 2 ሲኤች 2 ሲኤች 2 ኦኤች ኦኤች ደግሞ ፋንክሽናል ግሩፕ ኦፍ አልኮል ነው ማለት ነው። ስለዚህ ዲ አልኮል ይሆናል ማለት ነው። ወደ ስምንተኛው ጥያቄ እንምጣ። ስምንተኛው ጥያቄ ምን ይለናል? ዲፋይን ዘ ፎሎዊንግ ተርም ይላል። ኦርጋኒክ ኬሚስትሪ ማለት ምን ማለት ነው? ኦርጋኒክ ኬሚስትሪ ከዚህ በፊት ማይተነዋል። ኦርጋኒክ ኬሚስትሪ ማለት ዘ ስተዲ ኦፍ ካርቦን ኮምፓውንድ ኦር ሃይድሮካርበንስ ወደፊት የምንመለከተን ኤንድ ዜሮ ዴሪቬቲቭ ስለ እነሱ ዴሪቬቲቭ ስለ ሃይድሮካርበን እና ስለ ካርቦን የሚያጠናልን የኬሚስትሪ ብራንች ኦርጋኒክ ኬሚስትሪ እንለዋለን ማለት ነው። ቢን ስንመለከት ደግሞ ካትኔሽን ማለት ካርበን ላይ ያየ ነው ማለት ነው። ስለዚህ ካትኔሽን ማለት ዘ ኤቢሊቲ ኦፍ አተም ኦፍ ዘ ሴም ኤሌመንት ቱ ጆይን ቱጌዘር ፎርሚንግ ሾርት ኦር ሎንግ ቼን ኤንድ ሪንግስ ማለት ነው። በሴም ኤሌመንት ውስጥ ያሉ አተሞች ምን የመሆን ጆይን ቱጌዘር የሚሆን ኤቢሊቲያቸውን እና በኋላም ሾርት እና ሎንግ የሆኑ ቼን እና ሪንጎችን የመስራት ችሎታቸውን ወይም ኤቢሊቲያቸውን ካትኔሽን እንለዋለን ማለት ነው። ሲ ደግሞ እንደምትመለከቱት ፋንክሽናል ግሩፕ ማለት ምን ማለት ነው? ኢት ኢዝ ኤ ፓርት ኦፍ ሞለኪውላር ኮምፓውንድ ዛት ዲተርማይን ዘ ኬሚካል ፕሮፐርቲስ ኦፍ የሞለኪውላር ኮምፓውንድ የሞለኪውል ወይም የኮምፓውንዳችን ፓርት ሲሆን ይህም የኬሚካል ፕሮፐርቲውን የሞለኪውል ወይም የኮምፓውንዳችን የሚገልጽን ነገር ፋንክሽናል ግሩፕ እንለዋለን ማለት ነው። ይህም ቤዝድ አድርገን ነው ኦርጋኒክ ኮምፓውንዶችን የምንከፍል ማለት ነው። እሺ ወደ ዘጠነኛው ጥያቄ ስንመጣ why is it necessary to assign the organic chemistry exclusively to the study of carbon compound? ለምንድን ነው organic compound exclusively the study of carbon compound የተባለ ለምንድን ነው የሚለን? የዚህን መልስ እንመልስ። because the presence of million of carbon compound ነው። million of carbon compound አሁን ላይ present ስላሉን ለዚህ ነው organic chemistry the study of carbon compound የተባለ ማለት ነው። What is the base of the classification of organic compound? organic compoundዎችን classify ለማድረግ ቤዛችን ምንድነው ነው ማን ነው ማለት ነው? their functional group ነው ማለት ነው። ስለዚህ ወደ 11ኛው ጥያቄ ስንመጣ ምን ይለናል? write the general structures of alkane የn general structure አስቀምጡ። እዚህ ጋር ደግሞ e እዚህኛው ጋር ደግሞ የy የአልኪና የአልካይንን ጀነራል ስትራክቸር አስቀምጡ። የአሮማቲክን የአልኮልን ማለት ነው። እነዚህን መታችሁ ቴብሉ ጋር መመልከት ትችላላችሁ ማለት ነው። የአልካይንን ጀነራል ስትራክቸር ስንመለከተው አርዊስ ኤች 2 ኤች 3 ነው። ይሄ ጀነራል ስትራክቸሩ ነው። ምክንያቱም እዚህ ጋር አር አለን፣ እዚህን ሲንግል ቦንድ ሲ አለን። ከዛ እነዚህን ሁለት ሃይድሮጅን በትናቸው፣ እዚህ ጋር አንድ ሃይድሮጅን አለን፣ እዚህ ጋር አንድ ሃይድሮጅን አለን። እነዚህ ሃይድሮጅኖች ካሉን ወደዚህኛው ደግሞ አመጣን። እዚህ ጋር አንድ ካርበን፣ እዚህ ጋር ሃይድሮጅን፣ ሶስት ሃይድሮጅን ስላለን ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር አንድ ሃይድሮጅን ዘን እዚህ ጋር አንድ ሃይድሮጅን ስናደርገው እዚህ ጋር የምንመለከታቸው ካርበኖች ስቴብል ፎርም ናቸው። እቺኛውን ካርበን ብንመለከት ወደዚህ አንድ ሃይድሮጅን ወደ ላይ ወደ ታች ሁለት ወደ ጎን አር አንድ የምናስገባው አለ ሶስት ወደዚህኛው እዚህ ጋር ሴት ያዘበት አራት። ስለዚህ ካርበን እዚህም ጋር ስቴብል ነው ማለት ነው። የአልኪንን ስንመለከት ደግሞ ፋንክሽናል ግሩፕ ኦፍ አልኪንን ስንመለከት እስካ እንደምታዩት አርዊ ሲኤች ሲኤች 2 ነው ማለት ነው። ይሄንም ስንመለከት አር አለን ዜን ሲ ከዛ ወደ ታች አንድ ሃይድሮጅን ከዜን ወደዚህ ሲ አለን አሁንም ወደዛ አንድ ሃይድሮጅን ወደ ከዚህ በታች ደግሞ ወደ ታች አንድ ሃይድሮጅን ብናደርገው እዚህ ጋር የምትመለከቱ ካርቦንም እዚህ ጋር ያለውም ካርቦን ስቴብል ፎርም ይዟል ማለት ነው። ስለዚህ በዚህ መልኩ ሌሎችን መጨረስ እንችላለን። አልካይንም እንደምትመለከቱት አርዊ ሲ ዊዛር ነው። ይሄኛው ሲ ተመልከቱት፣ እዚህ ጋር ያለው ወደዚህ አንድ አለ፣ እዚህ ጋር ሶስት አለ፣ አራት ስቴብል ነው ማለት ነው። ይሄኛውንም ሲ ስትመለከቱት ወደዚህ ሶስት አለው ትሪፕል ቦንድ፣ እዚህ ጋር አንድ አለው አራት። ስለዚህ ስቴብል ፎርም ይዞልናል ማለት ነው። ስለዚህ እንደዚህ አድርገን ሌሎችንም መጨረስ እንችላለን ማለት ነው። አሮማቲክ እና አልኮልን እንመልከት። ደግሞ አሮማቲክ እና አልኮልን ራሱን የቻለ አንድ እንትን አላቸው፣ ወደፊት የምንመለከተው ይሆናል ማለት ነው። ለምሳሌ አሮማቲክን ስንመለከት ጀነራል ስትራክቸሩ አርዊዝ እዚህ ጋ 1 2 3 4 እዚህ ጋ 5 6 ሄክሳጎናል ሪንግን የሚይዝልን ስትራክቸሩ ማለት ነው። አርዊዝ ሄክሳጎናል ሪንግ ስትራክቸሩ የአሮማቲክ ይሆናል ማለት ነው። የአልኮል ኦኤች ግሩፕ ነው፣ ወደፊት የምንመለከተው ይሆናል። አርዊዝ ኦኤች ግሩፕ ጀነራል ስትራክቸሩ ነው ማለት ነው። ስለዚህ ከዚህ ኤክሰርሳይዝ በመቀጠል ቀጣይ የምንመለከተው ሳቹሬትድ ሃይድሮካርበን የሚለውን ይሆናል ማለት ነው። እሺ አሁን የምንመለከተው ሳቹሬትድ ሃይድሮካርበን ይሆናል ማለት ነው። ሳቹሬትድ ሃይድሮካርበን ማለት ታይፕስ ኦፍ ሃይድሮካርበን ነው፣ የሃይድሮካርበን ታይፕ ነው ማለት ነው።
እሺ ወልታች ወርደን እንመልከት። እሺ ምን ይለናል እዚህ ጋር? What are hydrocarbons and on what base do you categorize them? ሃይድሮካርቦኖችስ ምንድናቸው? ካታጎራይዝ ወይም ለመክፈልስ ከምን ቤዝ አድርገን ነው ይለናል? እንመልከት። hydrocarbons are organic compounds composed of element of carbon and hydrogen only ይለናል። hydrocarbon የምንላቸው organic compounds ሲሆኑ composed ወይም build የተደረጉ ከማን ከካርበንና ከሃይድሮጅን element ብቻ የተሰሩ compoundsን hydrocarbon እንላቸዋለን ማለት ነው። hydrocarbons are subdivided into group በሁለት group እንከፍለዋለን። ቤዝድ የምናደርገው በምንድ ማለት ነው? ታይፕ ኦፍ ቦንዲንግ ቢትዊን ዘ ካርበን አተም፣ በካርበን አተሞች መካከል ባለው ቦንድ ቤዝድ ነን። በስንት እንከፍላቸዋለን? በሁለት። ዘ ፈርስት ዋን ሳቹሬትድ ሃይድሮካርበን ኤንድ ዘ ሰከንድ ዋን አንሳቹሬትድ ሃይድሮካርበን ማለት ነው። ሳቹሬትድ ሃይድሮካርበን የምንለው አርዞስ ኮምፓውንድስ ኦፍ ካርበን ኤንድ ሃይድሮጅን፣ ካርበን ኤንድ ሃይድሮጅንን መያዝ አለበት ምክንያቱም ሃይድሮካርበን ስለሆነ። ኮንቴኒንግ ኦንሊ ካርበን ካርበን ሲንግል ቦንድ፣ ካርበን ካርበን ሲንግል ቦንድ ስንል ወደፊት በስፋት እንመለከተዋለን እንጂ አንድ ካርበን ከሌላ ካርበን ጋር ኮምፖዝድ ነው ሲሰራ ሃይድሮካርበኑ አንዷ ካርበን ከአንዷ ካርበን ጋር በሲንግል ቦንድ ተያይዘ የምናገኘው ከሆነ ይህን እንለዋለን ሳቹሬትድ እንለዋለን ማለት ነው። ለምሳሌ ኤግዛምፕሎች ሜቴን አለ፣ ኤቴን አለ፣ ፕሮፔን አለ። ኤንድ ታይፕ ታይፒካል ኤግዛምፕልስ ኦፍ ዚስ ግሩፕ፣ የዚህ ግሩፕ ሜቴን፣ ኢቴን፣ ፕሮፔን እንደ ኤግዛምፕል እንወስዳቸዋለን ማለት ነው። የአልኬን ፋንክሽናል ግሩፖች ናቸው ማለት ነው። ምክንያቱም አልኬን ፋንክሽናል ግሩፕ ላይም በጀነራል ስትራክቸሩ እንዳየ ነው የሚያዝ ሲ ዊዝ ሲንግል ቦንድ ሲ ዜን ዘሪስ ሰራውንዲንግ በዚህም ጋር ሰራውንዲንግ አለን በዚህም ጋር ማለት ነው። ስለዚህ እችኛዋ ካርበን ኤንድ እችኛዋ ካርበን የተያዙን በምንድን ነው? በሲንግል ቦንድ ነው ማለት ነው። ስለዚህ unsaturated hydrocarbons are those compound of carbon and hydrogen posing one or more multiple bond between the carbon atom. በካርበን አተሞች መካከል አንድ እና ከዛ በላይ ትሪፕል ቦንድ ካለን ይሄም ትሪፕል ቦንድ ወይም ደብል ቦንድ ወይም በላይ ያስማቸው ማልቲፕል ቦንድ እንለዋለን። ይሄኛው ደግሞ ሁለቶች ጋር እንደ ተመለከት ነው በአልኪን እና አልካይን ጋር ማለት ነው። ለምሳሌ ዜሪስ ሲ ደብል ቦንድ ዊ ሲ ዜሪስ ሰራውንዲንግ ይሄ ማለት ችኛዋ ካርበን እና ችኛዋ ካርበን በደብል ቦንድ ነው የተያዙ ማለት ነው። ስለዚህ አልኪን ፋንክሽናል ግሩፕ ለዚህ ታይፒካል ኤግዛምፕል መሆን ይችላል። እንዲሁም አልካይን ዋይ ፋንክሽናል ግሩፕን ብንመለከት ሲ ትሪፕል ቦንድ ዊ ሲ ዜሪስ ሰራውንዲንግ ይሄ ማለት ይሄኛው ካርበን እና ይሄኛው ካርበን በትሪፕል ቦንድ ነው የተያዙ ማለት ነው፣ በሶስት ቦንድ። ስለዚህ ይሄኛውን አንሳቹሬትድ ሃይድሮካርበን እንላቸዋለን ማለት ነው። እዚህም ጋር መመልከት ትችላላችሁ። አልኪን እዚህ ጋር እንደምትመለከቱት አልኪን አልካይን ኤንድ አሮማቲክ ሃይድሮካርበን ሳር ኤግዛምፕል ኦፍ አንሳቹሬትድ ሃይድሮካርበን ይላል። አሮማቲክ ሃይድሮካርበን በሰፊው የምናየው ይሆናል። የፎርሙላ ዛት ሾው ኦል ዘ ቦንድስ ኤንድ አተምስ ኮልድ ዲቴይልድ ስትራክቸር። ለማንኛውም ሁለት አይነት ስትራክቸሮች አሉን። ዘ ፈርስት ዋን ዲቴይልድ፣ ዘ ሰከንድ ዋን ኮንደንስድ ስትራክቸር እንለዋለን። እነዚህን ኦርጋኒክ ኮምፓውንዶች ስናስቀምጥ ማለት ነው። ይህም ፎርሙላዎችን ሾው ሲያደርግ ኦል ቦንድ ኤንድ አተምስ፣ ቦንድ ኤንድ አተምስ ሾው የሚያደርግልን ከሆነ ዲቴይልድ ስትራክቸር ስንለው፣ ሾርተስት ስትራክቸር የምንለው ደግሞ ኮንደንስድ ብለን እንጠራዋለን ማለት ነው። በኤግዛምፕል እንመልከተው። ለምሳሌ ይሄኛውን ኤግዛምፕል ብትመለከቱት ይቅርታ ወደ ትምህርታችን እንመለስ። እዚህ ጋር እንዳልኳቸው ኤግዛምፕል ዲቴይልድ ስትራክቸሩን ስንመለከት እዚህ ጋር እንደምትመለከቱት ሃይድሮጅን አለን፣ አንድ ሃይድሮጅን እዚህ ጋር አለን። ዜን ሃይድሮጅን እዚህም ጋር የምትመለከቷቸው ሃይድሮጅኖች አሉ። እነዚህ ሃይድሮጅኖች የተቀመጡበት ስትራክቸር ዲቴይልድ ነው። እያንዳንዱ ኤሌመንትን የታየች እዚህ ጋም ካርበኖች በሲንግል ቦንድ እንዴት እንደተያዙ እየተመለከታችሁ ነው። ይሄኛውን ስትራክቸር ስንመለከተው ግን CH3 CH2 CH2 CH3 ይለናል። አሁን ይሄኛውን እንመልከት። ምን ለምሳሌ ይሄኛውን ወደ ዲቴይልድ ስትራክቸር እንቀይረው ብንል ዜሪዝ ዋን ሲ እዚህ ጋር አንድ ሲ አለን፣ ዜሪዝ ሃይድሮጅን እዚህ ጋር አንድ ሃይድሮጅን አለን፣ በዚህ ጋር አንድ ሃይድሮጅን አለን። ከዛም ከሶስት ካርበን ጋር ነዋ እችኛዋ ከሶስት ሃይድሮጅን ጋር ከተያያዘች ወደዚህ አንድ ሃይድሮጅን አለን ማለት ነው። ዜሪዝ እዚህ ጋር ደግሞ አንድ ካርበን አለን። ዜን ወደዚህ አንድ ሃይድሮጅን፣ አሁንም ወደ ታች አንድ ሃይድሮጅን ማለት ነው። አሁንም ወደዚህ አንድ ካርበን አለን። እዚህ ጋር አንድ ሃይድሮጅን፣
እዚህ ጋር አንድ ሃይድሮጅን አለን ማለት ነው። ዜሪዝ ወደዚህ አንድ ካርበን አለን። አንድ ካርበን ካለን እዚህ ጋር አንድ ሃይድሮጅን እዚህ ጋር አንድ ሃይድሮጅን ዜን እዚህ ጋር አንድ ሃይድሮጅን አለን ማለት ነው። ስለዚህ ይሄኛውን በአንድ ላይ ስብስብ ብሎ የተቀመጠው ነው። ይሄኛውን ስትራክቸር ዜን ወደዚህኛው ስትራክቸር ወይም በዚህኛው ስትራክቸር ስንገልጸው ወደ ምን ሆነ? ዲቴልድ ሆነ ማለት ነው። እያንዳንዷን ስትራክቸር ስናስቀምጣት ዲቴልድ ስትራክቸር እንለዋለን። እዚህ ጋር እንደምትመለከቱት ሳቹሬትድ ሃይድሮካርበን ያለበት ምክንያት የተያያዘው ምን ብያቸዋለሁ? በሲንግል ቦንድ ስለሆነ ነው። ሁሎችም ካርበን አተሞች በሲንግል ቦንድ ስለተያያዙ ነው። ሁለተኛው ጋር ስንመጣ ደግሞ እንደ ኤግዛምፕል ያስቀመጠልን አንሳቹሬትድ ሃይድሮካርበን ነው። አንሳቹሬትድ ሃይድሮካርበን እንደነገርኳችሁ መልቲፕል ቦንድ ሊይዝ ይችላል። እዚህ ጋር የምታዩት ደብል ቦንድ ነው። ኤንድ ዜን እዚኛው ጋር ኤግዛምፕል ብትመለከቱት ትሪፕል፣ እዚኛውም ጋር ትሪፕል ነው። ስለዚህ እዚኛው ጋር አንድ ትሪፕል ቦንድ፣ እዚኛውም ጋር ትሪፕል ቦንድ ካለን አንሳቹሬትድ ነው። ኤንድ ዜን እዚኛውም ጋር ደብል ቦንድ፣ እዚህም ጋር ደብል ቦንድ ካለን አንሳቹሬትድ ነው ማለት ነው። ምክንያቱም ካርበን ቦንዶች በምንድን ነው የተያያዙልን? በመልቲፕል ቦንድ ስለሆነ ማለት ነው። ስለዚህ አሁን እዚህ ጋር ዲቴልዱን ስታዩት እያንዳንዱ ሃይድሮጅን ከካርበን ጋር እንዴት እንደተያያዘ በሲንግል ቦንድ እዚህ ጋር እዚህ ጋር እዚህ ጋር እንደምትመለከቱት እያስቀመጠልን ነበር። እዚህኛው ጋር ግን ሾርተስት የሆነ አቀማመጥን የተቀመጠ። ስለዚህ ይሄኛው ኮንደንስር ነው ማለት ነው። ይሄኛው ደግሞ ዲቴል ስትራክቸሩ ነው ማለት ነው። እሺ፣ አሁን ደግሞ የምንመለከተው አልኪንስ ኦር ፓራፊንስ የሚለውን ኤግዛምፕል እንመለከታለን ማለት ነው። አልኪን አር ሳቹሬትድ ሃይድሮካርበንስ፣ አልኪን ሳቹሬትድ ሃይድሮካርበን ነው ማለት ነው። ከዚህ በፊትም እንደነገርኳችሁ ምክንያቱም በካርበን ቦንዶች መካከል ያለው ቦንድ ሲንግል ቦንድ ስለሆነ ማለት ነው። ዘይ ኮንቴን ቼንስ ኦፍ ካርበን አተም ሊንክድ ባይ ሲንግል ቦንድ ኦንሊ። ይኸው በሲንግል ቦንድ ኦንሊ ብቻ ነው ካርበን አተሞች የተያያዙ ማለት ነው። ኤብሪ ካርበን አተም ኢን ዘ ሞለኪል ፎርምስ ፎር ሲንግል ኮቫለንት ቦንድ ዊዝ ኢቻዝ አዘር አተም። እያንዳንዷ ካርበን አተም በሞለኪውል ውስጥ ሊያያዝ የሚችል ከሌሎች አራት ሲንግል ኮቫለንት ቦንድ ከያዙ አተሞች ጋር ነው ማለት ነው ሊያያዝ የሚችል። ይህ ማለት እዚህ ጋር አንድ ካርበን ቢኖረን አዘር ካርበን ቢኖረን ይችኛዋ ካርበን ልትያያዝ የምትችል ዜሪዝ ሃይድሮጅን ሄሪዝ ሃይድሮጅን ኤንድ ሄሪዝ ሃይድሮጅን ዚስ ሚንስ ይችኛዋ ካርበን ልትያያዝ የምትችል በፎር ዋን ቱ ስሪ ፎር ስቴብል ለመሆን በአራት ሲንግል ቦንዶች ብቻ ነው ማለት ነው። ዜን አልኬን ሀብ የጀነራል ፎርሙላ አለው ሲኤንኤችቴን ፕላስ ቱ የምንለው ማለት ነው። ኤን ዋን ቱ ስሪ ሊሆን ይችላል ምክንያቱም ነምበር ኦፍ ካርበን አተም ነው ማለት ነው። ዩዚንግ ዘ ጀነራል ፎርሙላ ዊ ዊል ራይት ዘ ሞለኪላል ፎርሙላ ኦፍ ኤኒ አልኬን ማንኛውንም ኤኒ አልኬን መጻፍ እንችላለን ማለት ነው። ይህም ማለት ዊዝን ዘ ስፔሲፊክ ነምበርስ ኦፍ ካርቦን አተም ስፔሲፊክ በሆነ ነምበርስ ኦፍ ካርቦን አተም ይሰጠን ማለትም ኤኑ ዋን ኤኑ ቱ ኤኑ ስሪ ኤኑ ፎር ኤኑ ፋይፍ እያልን እስከ ፈለግነው ስፔሲፊክ በሆነ ቁጥር ሰጥተን ጀነራል ፎርሙላውን መስራት እንችላለን ማለት ነው። ይህም ማለት ኤግዛምፕል የምንመለከት ዘ ኬሚካል ፎርሙላ ኦፍ አልኬን ኮንቴኒንግ ዋን ቱ ኤንድ ስሪ ካርቦን አተም የያዙ እዚህ ጋር እንደምንመለከተው ኤን ዘ ነምበር ኦፍ ካርቦን አተም ብያቸዋለሁ። አንድ ነምበር ኦፍ ካርቦን አተም ሲኖረው ኤች ቱ ኤን ፕላስ ቱ ነው ጀነራል ፎርሙላችን። ቱ ታይምስ ዋን ቱ ፕላስ ቱ ፎር ሲኤች ፎር ይሆናል ማለት ነው። ነምበር ኦፍ ካርቦን አተማችን ቱ ሲሆን ደግሞ ቱ ታይምስ ቱ ፎር ፕላስ ቱ ሲክስ ሲኤች ሲክስ ይሆናል ማለት ነው። እንደገና ደግሞ ካርቦን ነምበራችን ስሪ ሲሆን ቱ ታይምስ ስሪ ሲክስ ፕላስ ቱ ኤት ሲ ስሪ ኤች ኤት ይሆናል ማለት ነው። ዋን ቱ ስሪን ስንጠቀም ስለዚህ እስከፈለግ ነው ቁጥሮችን እያስገባን ስፔሲፊክ በሆነ ነምበር መጠቀም እንችላለን ማለት ነው። ዌን ዊ ኮምፔር ዘ ፎርሙላ ኦፍ ሲኤች ፎር ሲኤች ቱ ኤች ሲክስ ሲኤች ቱ ኦር ሲኤች ቱ ኤች ሲክስ ኤንድ ሲኤች ስሪ ኤች ኤት ዊ ዲፈር ባይ ዋን ካርበን ኤንድ ቱ ሃይድሮጅን አተም ኦር ሲኤች ቱ ግሩፕ ዚስ ኮልድ ሚትሊን ግሩፕ። ይህም ማለት በእያንዳንዱ ካርበን ነንበሩን ዋን ስንሰጥ ካርበን ነንበሩን ቱ ካርበን ነንበሩን ስሪ ፎር ፋይቭ እያደረግን በሰራን ቁጥር ለምሳሌ እዚህ ያስቀመጠን ሲኤች ፎር ካርበን ነንበር ዋን ሲሆን ነው ምክንያቱም ቱ ታይምስ ዋን ዋን ፕላስ ቱ ፎር ስለሆነ ሲኤች ቱ ኤች ሲክስ ደግሞ ቱ ሲሆን ነው ሲስሪ ኤች ኤት ደግሞ ስሪ ሲሆን ነው። ስለዚህ እዚህ ጋር እንደምንመለከተው በሲኤች ፎር ኤንድ በሲቱ ኤች ሲክስ መካከል ካርበን እዚህ ጋር ሁለት ነው እዚህ ጋር አንድ ሲቀነስ ሁለት ሲቀነስ አንድ ካርበን ይቀረናል ሲ ማለት ነው። ኤንድ እዚህ ጋር ደግሞ ሲክስ ሃይድሮጅን አለን እዚህ ጋር ፎር ሃይድሮጅን አለን ሲክስ ማይነስ ፎር ቱ ይሆናል ማለት ነው ሲኤች ቱ። ስለዚህ በእያንዳንዷ መካከል በሲኤች ፎር ና በሲቱ ኤች ሲክስ ወይም ሲቱ ኤች ሲክስ ኤንድ ሲስሪ ኤች ኤትን ብንወስድ ደግሞ ስሪ ማይነስ ቱ ዋን ይሆናል ኤት ማይነስ ሲክስ
ቱ ይሆናል ማለት ነው። ስለዚህ ሲኤች ቱ በእያንዳንዱ ልዩነት ያለን ስለዚህ በማን ነው ማለት ነው? በሲኤች ቱ ግሩፕ ይሆናል ማለት ነው። ዚስ ሚንስ ይህን ምን ብለን እንጠራዋለን? ሚትሊን ግሩፕ ብለን እንጠራዋለን ማለት ነው። ይህም ማለት ሚትሊን ግሩፕ ማለት a group of compound which each member of the group different from the next member by ch2 and member of group ማለትም ch4 the other member of group c2h6 ch4 እና c2h6 በአንድ ካርብ እና በሁለት ሃይድሮጂን ይለያያሉ። ስለዚህ ይሄ ምን ልዋል ማለት ሚትሊን ግሩፕ እንለዋለን ማለት ነው። ለምሳሌ ደግሞ c2h6 እና c3h8 ብንወስድ ይሄም በch2 ግሩፕ ይለያያል ማለት ነው። ስለዚህ ይሄን ሲሪየስ ምን ብለን ሚትሊን ግሩፕ እንለዋለን ማለት ነው። ስለዚህ እዚህ ጋር እንዳየነው a group of compound which each member of the group different from the next member by CH2 is called homologous stress እንለዋለን። ይህ ማለት በሚትሊን ግሩፕ መለያየት ለምሳሌ እንዳልኳችሁ CH4 and C2H6 ወይም C2H6 and C3H8 በአንድ ካርቦንና በሁለት ሃይድሮጅን መለያየታቸው ምን ብለን እንጠራዋለን? ይህን ልዩነታቸውም homologous stress እንለዋለን ማለት ነው። ይሄኛውን 4 5 6 ያርጋችሁ ቁጥሩን ብትሞክሩት በካርበን 4 እና በካርበን 5 በካርበን 5 እና በካርበን 6 መካከለ ያለው ልዩነት CH2 ነው። ልዩነቷ ምን እንላታለን? ሚትሊን ግሩፕ። እንደገና በአንድ ግሩፕ ኦፍ ኮምፓውንድ መካከል በእያንዳንዱ ሜምበር ያንዱ ግሩፕ ከሌላው ግሩፕ በCH2 መለያየት ምን ብለን እንጠራዋለን? ሆሞሎጊየስ ስትሬስ እንለዋለን ማለት ነው። ኮምፓውንድ ኢን ዘ ሴም ሆሞሎጊየስ ስትሬስ ካን ቢ ሪፕሬዘንትድ ባይ ዘ ሴም ጀነራል ፎርሙላ። ለምሳሌ አልኬን የግሩፕ ፋንክሽኑን ስንመለከት CH2 ነው አይደል ልዩነቱ። ስለዚህ ማንኛውንም ካርበን ቁጥር ያስገባን ብንመለከት ልዩነቱ በአንድ ካርበንና በሁለት ሃይድሮጅን ከሆነ ጀነራል ፎርሙላ ሪፕሬዘንት ማድረግ እንችላለን። ስለዚህ ጀነራል ፎርሙላችን ማን ነው ማለት ነው? ሲኤን ኤች ቱ ኤን ፕላስ ቱ ይሆናል ማለት ነው። ስለዚህ ይህን ጀነራል ፎርሙላ ማውጣት እንችላለን፣ ምክንያቱም ሆሞሎጌስ ሬሳቸው ወይም ምትሊን ግሩፓቸው ሲኤች ቱ ስለሆነ ማለት ነው። ወይም አልኬም ኮንቴን ካርበን ካርበን ሲንግል ቦንድ ይኸው ጀነራል ፎርሙላውን ስመለከት ሲ ሲንግል ቦንድ ዊዝ ሲ ነው ማለት ነው። አዘር ፋንክሽናል ግሩፕ ምክንያቱም ምንድን ነው ብለናል? ሳቹሬትድ ሃይድሮካርበን ነው ስላል ማለት ነው። እዚህ ጋር እንደምትመለከቱት ዘ ፈርስት ቴን ሜምበር ኦፍ ሆሞሎጊየስ ስትሬስ ኦፍ ስትሬት ቼን አልኬን አር ጊቭን ቴብል 1.2 ነው የሚል በቴብል 1.2 እንደምንመለከተው አስር ሆሞሎጊየስ ስትሬሳቸውን የጠበቁ የአልኪን ግሩፖች እንመለከታለን ማለት ነው። እዚህ ጋር እንደምትመለከቱት ፎርሙላ አላቸው፣ ፊዚካል ስቴት አላቸው፣ ጋዝ ናቸው፣ ሊኩዊድ ናቸው፣ ሶሊድ ናቸው የሚለው ዲግሪ ሴንቲግሬድ አላቸው፣ ሜልቲንግ ፖይንታቸው ማለት ነው፣ ቦይሊንግ ፖይንት፣ ዚስ ዴንሲቲ፣ ዚስ ነምበር ኦፍ አይዞመርስ ማለት ነው። እዚ ጋር እንደምትመለከቱት ከሚቴን ጀምሮ እንመለከታለን ሲኤች ፎር፣ ምክንያቱም ጀነራል ፎርሙላችን ሲኤን ኤች ቱ ኤን ፕላስ ቱ ከሆነ ለምሳሌ ካርበን ነበራችን አንድ አድርገን ስንወስድ ሲ ዋን ኤች ቱ ታይምስ ዋን ፕላስ ቱ ስናደርገው ማን ይሆናል መልሳችን? ሲ ዋን ስለማይጻፍ ሲ ኤች ቱ ፕላስ ዋን ቱ ታይምስ ዋን ቱ ፕላስ ቱ ፎር ይሆናል ማለት ነው። ሲ ኤች ፎር። ስለዚህ በዚህ መልክ የኢንጂነር ፎርሙላ እያስቀመጥ ስናስቀምጣቸው እንደምትመለከቱት የመጀመሪያው ሚቴን ጋዝ ምን ይባላል? ጋዝ ነው። ጀነራል ፎርሙላው ይሄኛው ነው። ሜልቲንግ ፖይንቱ ማይነስ 183 ነው። እንደገና ቦይሊንግ ፖይንቱ ማይነስ 162 ነው። ዴንሲቲው 0.717 ግራም ፐር ሊትር ነው። አይዞመርሱ ዋን ነው ማለት ነው። ስለዚህ በዚህ መልኩ ቴብሎ የተቀምጠውላችኋል መመልከት ትችላላችሁ ማለት ነው። ወደ ቀጣዩ ትምህርት እንሂድ ማለት ነው። ፊዚካል ፕሮፐርቲስ ኦፍ አልኬን፣ የአልኬን ፊዚካል ፕሮፐርቲ ምን ይመስላል የሚለውን እንመለከታለን ማለት ነው። እሺ at room temperature the first four alkenes methane to butane ምንለው ኔሙ ላይ እናየዋለን። ሚቴን ኢቴን ፕሮፔን ኤንድ ቡቴን አር ጋዝስ ዌር ዘ ፔንቴን ዌር C5H12 የሚለው C5H2 × 5 10 + 2 12 ይሆናል ማለት ነው። C5H12 ፔንቴን እንለዋለን። ቱ ሄፕታዲኬን ኦር C17H36 አር ሊኩዊድ እነዚህኞች ደግሞ ሊኩዊድ ናቸው ማለት ነው። ኤንድ ዜን አልኬን ኮንቴኒንግ 18 ኤንድ ሞር ካርበን አተምስ አር ሶሊድ ከ18 እና ከዛ በላይ ካርበን አተም ያላቸው ሶሊድ ናቸው ማለት ነው። እንደምን አልኬንስ አር ነምፖላር ኦርጋኒክ ኮምፓውንድ ይለናል። ነምፖላር ኦርጋኒክ ኮምፓውንዶች ናቸው።
weak intermolecular force called van der Waal እንለዋለን። ይሄን በመካከላቸው ያለውን weak የሆነ intermolecular force van der Waal force እንለዋለን። hold their molecule together ሞለኪውላቸው together አንድ ላይ ተያይዞ የምናገኝበት ፎርሳቸው ኢንተርሞለኪላር ፎርሳቸው ዊክ ነው። ይሄም ዊክ ኢንተርሞለኪላር ፎርስ ቫን ደር ዌል ፎርስ እንለዋለን ማለት ነው። ይሄም ቫን ደር ዌል ፎርስ ዘ ስትሪንግዝ ኦፍ ዚስ ፎርስ ኢንክሪዝ የዚህ ፎርስ ስትሪንግዙ የሚጨምር ምን ሲሆን ነው ማለት ነው። ዊዚን ዘ ኢንክሪዚንግ ኦፍ ሰርፌስ ኤሪያ ሰርፌስ ኤሪያ ከጨመረ በመካከለ ያለው ኢንተርሞለኪላር ፎርስ ይጨምራል። ግን የአልኬኖች ጀነራሊ ኢንተርሞለኪላር ፎርሳቸው መካከላቸው ያለው አትራክሽን ዊክ ነው ማለት ነው። ይሄ ምን እንለዋለን? ቫን ደር ዌል እንለዋለን ማለት ነው። ይሄ ፎርስ የሚጨምር ምን ከሆነ ነው? ሰርፌስ ኤሪያ ከጨመረ ወይ ሞለኪላር ማስ ኦፍ አልኬን ከጨመረ ኢንተርሞለኪላር ፎርሳቸው ይጨምራል ማለት ነው። ሲንስ አልኬን አር ነን ፖላር አልኬኖች ምንድናቸው ብለናል? ነን ፖላሮች ናቸው። they are almost insoluble in polar solvent በፖላር ሶልቨንት አይሟሙም ማለት ምክንያቱም ነምፖላሮች የሚሟሙት በነምፖላር ሶልቨንት ስለሆነ ማለት ነው። ስለዚህ በፖላር ሶልቨንት ለምሳሌ ዋተር ፖላር ነው። ስለዚህ አልኬኖችን አይሟሙም ማለት ነው። but they are soluble in nonpolar nonpolar soluble by nonpolar ስለሆነ ነምፖላሮች በምን ሊሟሙ ይችላል? በቤንዚን በቶሉዊን በኢተር በካርቦን ቴትራክሎራይድ በእነዚህ በአራቶች ሊሟሙ ይችላሉ ማለት ምክንያቱም እነዚህ አራቶች የምታዩቸው ነምፖላር ስለሆኑ ማለት ነው። the density melting point and boiling point of homologous rays of alkane increase as the carbon number increase carbon numberአቸው ከጨመረ ዴንሲቲያቸው melting pointአቸው እና boiling pointአቸው ማብሮ ይጨምራል ማለት ነው። for alkanes the same carbon number branched chain isomers have low boiling ፖይንት ዛን ዘ ስትሬት ቼን ኦር ኖርማል አልኬን ይሄን እንመለከተዋለን። ብራንች ቼን እና ስትሬት ቼን ኦር ኖርማል የሚባሉ ቼኖች አሉ። ስለዚህ ብራንች የሆነው ቼን ላው ቦይሊንግ ፖይንት አለው። ዘ ሪዝን ኢዝ ዘ ብራንቺንግ ኢንክሪዝ ዜር ኢዝ ዲክሪዝ ኢት ሰርፌስ ኤሪያ ዘ ስትሪንግዝ ኦፍ ዘ ኢንተርሞለኪላር ፎርስ ዊዚን ዘ ምን የሚለን ማለት ነው። እንደምትመለከቱት ኢንተርሞለኪላር ፎርሳቸው ምን ብለናል ቅድም እንዳየ ነው አልኬኖች ወይም አልኬን ፋንክሽኖችን سنመለከት ኢንተርሞለኪላር ፎርሳቸው የሚጨምር ምናቸው ከጨመረ ነው ብለናል። ሰርፌስ ኤሪያቸው ከጨመረ ወይም ሞለኪላር ማሳቸው። ስለዚህ ሰርፌስ ኤሪያቸው ደግሞ የሚጨምር እየጨመረ በሄደ ቁጥር ለምሳሌ ብራንቾችን سنመለከት ከኖርማሎች ምን ይሆናሉ ብለናል? ብራንችድ ቼን አልኬኖች ትንሽ ላው ቦይሊንግ ፖይንት አላቸው። ላው ቦይሊንግ ፖይንት የኖረበት ምክንያቱ ብራንች ሆኑት ብራንቾች በጨመሩ ቁጥር ሰርፌስ ኤሪያቸው ምን ይሆናል? ይቀንሳል ማለት ነው። ሰርፌስ ኤሪያቸው ከቀነሰ ኢንተርሞለኪላር ፎርሳቸው ይቀንሳል። ስለዚህ ቦይሊንግ ፖይንታቸውን በዛው አብሮ ይቀንሳል ማለት ነው። ስለዚህ ለዚህ ነው የሚቀንስ ማለት ነው። ዘ ሪዛልት ዘ ዲክሪዚንግ ኦፍ ቦይሊንግ ፖይንት። ስለዚህ ምን ይሆናል ማለት ነው? ኢንተርሞለኪላር ፎርሳቸው ከቀነሰ ወይም ሰርፌስ ኤሪያቸው ሲቀንስ ኢንተርሞለኪላር ፎርሳቸው አብሮ ከቀነሰ ቦይሊንግ ፖይንታቸው አብሮ ስለሚቀንስ ማለት ነው። ለምሳሌ ዘ ቦይሊንግ ፖይንት ኦፍ ኤን ፔንቴን ኦንት አይዞፔንቴን ኤንድ ኒዮፔንቴን ኢዝ 60 ዲግሪ ሴንቲግሬድ 28 ዲግሪ ሴንቲግሬድ ኤንድ 9.5 ዲግሪ ሴንቲግሬድ ነው ይለናል። ኖርማል ፔንቴን የምንለው ያለ ምንም ብራንች የምናስቀምጠው ሲሆን 36 ዲግሪ ሴንቲግሬድ አለው። አይዞፔንቴን የምንለው እንመለከተዋለን ወደፊት እሱ 28 አለው። ኒዮፔንቴን ደግሞ 9.5። ይሄ ኖርማል ፔንቴኑ ትንሽ ብራንች ነው ያለው፣ ከዛ አይዞፔንቴኑ ይጨምራል፣ ከዛ ኒዮ። ስለዚህ ብራንቻችን በጨመረ ቁጥር ቦይሊንግ ፖይንታችን ይቀንሳል ማለት ነው። Alkanes containing all carbon atoms in one continuous chain is normal or straight chain alkene እንለዋለን። ምን ለማለት መሰላችሁ? አልኬን ሆኖ ሁሉንም carbon atoms በአንድ continuous በሆነ chain የምናገኛቸው ከሆነ ምን እንላቸዋለን? normal ወይም straight chain እንላቸው። those containing chain with branch branch ከያዙ ደግሞ branch chain alkene እንላቸዋለን ማለት ነው። ስለዚህ ኖርማል ቼን የምናቸው ኦል ካርቦን አተምስ ኢን ዋን ኮንቲኒየስ ቼን ባን ቀጣይነት ባለው ቼን የምናገኛቸው ከሆነ ኖርማል ወይም ስትሬት ቼን አልኬን እንላቸው። ሌሎችን ደግሞ ዊዝ ብራንች ካገኘናቸው ደግሞ ብራንችድ ቼን አልኬን እንላቸዋለን ማለት ነው። ኤግዛምፕሉን እንመልከት። እሺ ኤግዛምፕሉን እንመልከት። እዚህ ጋር እንደምትመለከቱት አንደኛዋ ካርቦን ከሁለተኛው እዚም ጋር 3 እዚም ጋር 4 አራቶችም ካርበን ደምታዩት ስትሬት ቼን ይፈጠሩልን። ስለዚህ
አከር መካከሎች ስትሬት የሆነ ኮንቲኒየስ ቼን ካለ ምን እንለዋለን? ስትሬት ቼን ኦር ኖርማል ቼን አልኬም ብለናል። እዚህኛው ጋር ስንመለከት ቺኛዋ ካርበን ቺኛዋ ካርበን ኤንድ ቺኛዋ ሶስቶች ካርበን ስትሬት ፈጥሮልናል፣ ስትሬት ቼን አልኬን ወይም ኖርማል ቼን አልኬን። ነገር ግን ከሁለተኛዋ ከመሀለኛዋ ካርበን ወደታች አንድ ቼን ተፈጥሯል። ስለዚህ ይሄኛው ብራንች ሆነብን ማለት ነው። ስለዚህ ቼን ዊዝ ብራንች ከሆነ ደግሞ ብራንችድ ቼን አልኬን እንለዋለን ማለት ነው። ኢን አልኬን ብራንችድ ኦር ስትሬት ቼን ኤች ካርበን አተም ቴትራሄድራሊ ቦንድድ ቱ ፎር አተምስ ዊዝ ቦንድ አንግል 109.5 ዲግሪ ይለናል። ምን ለማለት ነው? በብራንችድ የሚሆን በስትሬት ቼን አልኬን ጊዜ አንድ ካርበን አተም ስንት ትፈጥራለች ነው የሚል አራት ቦንዶች ጋር ትያያዝልናለች። ይህም በዚህ ቦንዶች ጋር ሲያያዙ ምንን ይፈጥሩልናል ያለ 109.5 ዲግሪን ይሰሩልናል። ለምሳሌ እዚህ ጋር ብትመለከቱ ኤግዛምፕሉን እችኛዋን ካርበናተም በደንብ ተመልከቱ። እችኛዋን ካርበናተም ስትመለከቷት ወደ ታች ከዚህኛው ካርበናተም ጋር አንድ፣ ወደ ላይ ከሃይድሮጅን ጋር ሁለት፣ ወደዚህ ከአንዷ ካርበን ጋር ሶስት፣ ወደዚህ ከአንዷ ካርበን ጋር አራት። ስለዚህ መሀለኛዋ ካርበን ቴትራሄድራል ወይም አራት ጊዜ ቦንድ ዱናለች ከሌላ ኤለመንቶች ጋር ማለት ነው። እንደገና በተመሳሳይ እዚህኛው ኤግዛምፕል ጋር ብንመጣ እችን ካርበን ብትመለከቷት ወደዚህ ከአንድ ካርበን ጋር ወደዚህ ከአንድ ሃይድሮጅን ወደታች ከአንድ ሃይድሮጅን ወደዚህ ከሌላ ካርበን ጋር ስለዚህ አንዷ ካርበን ከሌላ ካርበኖች ጋር አራት ጊዜ ቦንድ ልትሆን ትችላለች። ሌሎች ኤሌመንት ካርበንም ሃይድሮጅኑ ሊሆኑ ይችላሉ። በዚህ ጊዜ ምንድነው የሚል በካርበንና በካርበን ወይም በካርበንና በሃይድሮጅኑ መካከል 109.5 ዲግሪ ይፈጥራል። እዚህ ጋር እንደምትመለከቱት ማለት ነው በሁለቶች ኤሌመንት መካከል 109.5 ዲግሪ ይፈጥራል ነው የሚለን ማለት ነው። ኢናልኬን ኮንቴኒንግ የኮንቲኒየስ ቼን ኦፍ ካርበን አተም ዘ ካርበን አተም አር ኖት ሊንክድ ኢን ስትሬት ላይን በት ዝግዛግ ቼን ኪፕ ዘ ቴትራሄድራል ዲስትሪቢሽን ኦፍ አተም። ባልኬን በምናስቀምጥበት ጊዜ ኮንቴኒየስ የሆነ ቼን ካለ ምን ብለናል? ስትሬት ወይም ኖርማል ቼን ጊዜ ይለናል። ካርበን አተሙ አር ኖት ሊንክድ ኢን ስትሬት ላይን በስትሬት ላይን ባናያይዝ የተሻለ ነው። ዝግዛግ ላይን ካያያዝ ነው ቴትራሄድራል ዲስትሪቢሽን ወይም 109.5 ዲግሪ ሴንቲግሬድ ዲግሪ ይሰራልናል ማለት ነው። ስለዚህ 109.5 ዲግሪ እንዲሰራልን ዝግዛግ ላይን ብናስቀምጠው እየተሻለ ነው የሚለን። ለምሳሌ ይሄኛውን ብትመለከቱት በቀጥታ ይሄኛውን ሲ ከዚህኛው ሲ ቀጥታ ከምናያይዘው ወደታች ዝግዛግ ኖርማል ወደ ላይ ከዛ ወደታች ይሄኛውን ዝግዛግ ስትራክቸር ካያያዝ ነው 109.5 ዲግሪ ሴንቲግሬዱን ለመስራት የተሻለው መንገድ ነው ማለት ነው። ይቅርታ 109.5 ዲግሪ ለመስራት ይቀለናል ማለት ነው። ኖሜንክሌቸር ኦር ኔሚንግ ኦፍ አልኬን የአልኬኖችን ስም መስጠት ማለት ነው። ኦርጋኒክ ኬሚስትሪ ዩዝ ሲምፕሊፋይድ ኤንድ ሲስተማቲክ ዌይ ኦፍ ኔሚንግ ኦርጋኒክ ኮምፓውንድ። ኦርጋኒክ ኮምፓውንዶችን ስም ለመስጠት በቀላልና ሲስተማቲክ በሆነ ወይ ኦርጋኒክ ኬሚስትሪ ይጠቀማል ማለት ነው ስም ለመስጠት። ይህንም ሲጠቀም አንደኛ ዘ ኔም ኦፍ አልኬን ኤንድ ሞስት ኦፍ ኦርጋኒክ ኮምፓውንድ ድራይቭድ ፍሮም ከሁለት ነገሮች ነው ድራይቭድ ነው የተገኘ። አንደኛው ፕሪፊክስ ነው፣ ሁለተኛው ሳፊክስ ነው ማለት ነው። ፕሪፊክስ የምንለው ኢንዲኬት ዘ ነምበር ኦፍ ካርበን አተም ነው። ስንት ካርበን አለን? አንድ ካርበን፣ ሁለት፣ ሶስት፣ አራት የሚሉትን የምናስቀምጥበት ፕሪፊክስ ሲሆን ሰፊክስ የምንለው ደግሞ ኢንዲኬት ዘ ታይፕ ኦፍ ፋንክሽናል ግሩፕ። ፋንክሽናል ግሩፕ ማን ነው? አልኬን ነው፣ አልኪን ነው፣ አልኮል ነው፣ አሮማቲክ ነው፣ ኬቶን ነው፣ ኢስተር ነው የምንለውን ደግሞ የምናውቅ በሳፊክስ ይሆናል ማለት ነው። ፕሪፊክሱ ነምበር ኦፍ ካርበን አተምን ብቻ ስለሚያስቀምጥልን ማለት ነው። ምን ይለናል? ዘ ፎሎዊንግ ቴብል ኢንትሮዲውስ ፕሪፊክስ ዛት ዩዝ ዘ ኢንዲኬት ዘ ፕሬዘንስ ኦፍ ዋን ቱ ቴን ካርበን አተም ኢን ሎንግስት ኮንቲኒየስ ካርበን ቼን ይለናል። ይህም ማለት ከአንድ እስከ አስር ያሉ ነምበር ኦፍ ካርበኖችን ለማስቀመጥ የምንጠቀምበት ፕሪፊክሶችን አስቀምጦልናል ማለት ነው። ስለዚህ ኔም ስንሰጥ ሜት የሚል ከተጠቀምን አንድ፣ ኢት ሁለት፣ ፕሮፕ ሶስት፣ ቡት አራት፣ ፔንት አምስት፣ ሄክስ ስድስት፣ ሄፕት ሰባት፣ ኦክት ስምንት፣ ኖን ዘጠኝ፣ ዴክ የሚለው አስር እንደሆነ ማወቅ አለብን ማለት ነው። ምክንያቱም ፕሪፊክስ ማለት ምን ብለናል? ነምበር ኦፍ ካርበን አተሙን ስለሚያስቀምጥልን ማለት ነው። ሳፊክስ የሚለውን ደግሞ እንመለከታለን ማለት ነው። ፍሮም ቴብል 1.2 ዊ ካን ኖት ዘ ኔም ኦፍ ኦል አልኬን ኮንቴን ሳፊክስ ኤኤንኢ። ፕሪፊክስ ላይ ነምበር ኦፍ ካርበን አተማቸው ስለሆነ ይለያያሉ። ሜት፣ ኤት፣ ፕሮፑት፣ ፔንት እያለ ሚሄድ ቁጥር 1 2 3 4 5 እያለ ስንቆጥር ሳፊክስ ግን ምንድን ያል ኢንዲኬት የሚያደርግልን ምኑን ነው ያል ፋንክሽናል ግሩፑን። ስለዚህ ሁሎችም ANE which indicates their functional group carbon carbon single bond እንደሆነ carbon with carbon በsingle bond እንደተያያዘ ለመግለጽ ወይም functional groupው
አልኪን መሆኑን ለመግለጽ ምን እንጠቀማለን? ኤንኢን ሳፊክስ ጋር እንጠቀማለን ወይም መጨረሻ ጋር እንጠቀማለን ማለት ነው። ስለዚህ ቱ ኔም አን አልኪን የአልኪኖችን ኔም ስንሰጥ አፕሮፕሪት ፕሪፊክስ ዛት ኢንዲኬት ዘ ነምበር ኦፍ ካርቦን አተም አውርተናል። ፕሪፊክስ ከፊት ስንጠቀም ነምበር ኦፍ ካርቦን አተም ኤንድ ሳፊክስ ኤኤንኢ ሳፊክስ ደግሞ መጨረሻ ላይ ኤኤንኢ የምንጠቀም ፋንክሽናል ግሩፓችን ማን መሆኑን ለመግለጽ አልኬን መሆኑን ማለት ነው። ስለዚህ C6H14ን እንደ ኤግዛምፕል ብንመለከት C6 ላይ ስንጠቀም ለምሳሌ ስድስትን ስንወስድ ሄክስ የሚለውን ምንወስዳለን ፕሪፊክስ ሄክስ ማለት ስድስት ማለት ስለሆነ ዛት ኢንዲኬት ዘ ፕሬዘንስ ኦፍ ሲክስ ካርቦን አተም ስድስት ካርቦን አተም እንዳለ ስንገልጽበት ኤንድ ዜን ኤኤንኢ የሚለውን የምንጠቀም ደግሞ ምን ሲሆን ነው ፋንክሽናል ግሩፓችን አልኬን እንደሆነ ለመግለጽ። ስለዚህ ኖርማል ስሙስ ምን ይሆናል? ሄክሴን ይሆናል ማለት ነው። ስለዚህ ኤችኤክስን ስድስት መሆኑ ኤኤንኢ ፋንክሽናል ግሩፑ አልኬን መሆኑን እንገልጽበታለን ማለት ነው። ከዚህ በተጨማሪ ኮመን ኔም ሶፍ አልኬን አለ። ኮመን ኔም ምንድን ነው የሚለውን እንመልከት። ላወር ሜምበር ሶፍ አልኬን ሆሞሎጌስ ሬሳብ የኮመን ኔም እታች የምናገኛቸው 1, 2, 3, 4, 5 አካባቢ ወይም ከዛ በላይም ትንሽ ጨምሮ የምናገኛቸው አልኬኖች ምን አላቸው? ኮመን ኔም አላቸው። ይህም አለን ዘ ፕሪፊክስ ዩዝ ኮመን ኔም አር ኤን ኤን እንጠቀማለን። ኖርማል ወይም አይዞ ወይም ኒው የሚሉትን ቃላት ተጠቅመን እንሰጠዋለን ማለት ነው። ለምሳሌ ዘ ፕሪፊክስ ኤን ዩዝድ ቱ ኦል ዘ ካርቦን አተም ፎርም የኮንቲኒየስ ቼን ሁሎችም ካርቦን አተም ኖርማል ማለት ቅድም ላይ ስትሬት ቼን ብለን ነበር። ሁሎችም ካርቦን አተም ዊዛውት ብራንች ወይም ብራንች ሳይኖራቸው ልክ እንደዚህ ይሄን ቅርጽ ይዘው የሚሄዱልን ከሆነ ካርቦን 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 ያለምንም ብራንች የምናስቀምጥ ከሆነ ኖርማል ብለን ስንገልጻቸው ነው ማለት ነው። እሺ እዚህ ጋር ኤግዛምፕሉን ስንመለከት CH3 CH2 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 CH3 ይሄ ለምሳሌ ኖርማል ፔንቴን ነው። ፔንቴን ማለት ነምበር ኦፍ ካርቦኑ ስንት ሲሆን ብለናል? 5 1 2 1 እዚህ ጋር 2 እዚህ ጋር 3 እዚህ ጋር 4 እዚህ ጋር 5 ስለዚህ 5 ነምበር ኦፍ ካርቦን ካለው ፔንቴን እንለዋለን። ኖርማል ፔንቴን የተባለበት ምክንያት ኦል ካርቦን አተም ፎርም የኮንቲኒየስ ቼን ብለናል። ይህን ተመልከቱት፣ ሙሉዎች ካርቦን ይህን ቼን ይዘው ነው የተቀመጡልን። ዊዛውት ብራንች ያለምንም ብራንች ያስቀምጥ ነው ኖርማል ፔንቴን እንለዋለን። ሁለተኛውን ኤግዛምፕል የምንመለከት ኖርማል ሄግዜን የተባለ እዚህ ጋር እንደምትመለከቷቸው እዚህ ጋር 1 2 3 4 5 6 ስድስት ካርቦን አተሞች አሉ። እነዚህ ስድስት ካርቦን አተሞች በምን በስትሬት ቼን የተያያዙልን። ስለዚህ በአንድ ኮንቲኒየስ ቼን ከተያያዙልን ምን እንላቸዋለን ብለናል? ኖርማል። ስለዚህ ኖርማል ሄክሴን ሆነ ማለት ነው። ወደ ቀጣዩ ስንሄድ አይዞ ማለት ምን ማለት ነው? አይዞ ማለት ደግሞ ዩዝድ ኦል ኦፍ ዘ ካርቦን አተም ፎርም የኮንቲኒየስ ቼን ኤክሴፕት ፎር ዘ ዋን ኔክስት ዘ ላስት ካርቦን ከመጨረሻዋ ካርቦን በፊት ካለችዋ ካርቦን ውጭ ሌሎች በኮንቲኒየስ ፎርም ተያይዘው የምናገኛቸው ከሆነ ምን እንላቸዋለን? አይዞ። ይህም ማለት በኤግዛምፕል ስንመለከተው ለምሳሌ ይሄኛውን ብንወስድ እዚህ ጋር ሲኤች ስሪ ያለን እዚህ ጋር ሲኤች ስሪ እዚህ ጋር የመጨረሻዋን ሲኤች ስሪ ተመልከቷት። ይቺ የመጨረሻዋ ላስት ካርበን አንዷ ካርበን ምንድን ያለ ከላስት ካርበን በፊት ያለችዋ አንዷ ካርበን ምን ከሆነች ብራንች ከፈጠረች ማለት ነው። የመጨረሻዋ ካርበን እች የምንመለከታና እችኛዋ ካርበን ከሆነች ከመጨረሻዋ ቀጥ በፊት ያለችዋ እችኛዋ ካርበን። ስለዚህ እች ካርበን ምን እዚህ ጋር ብራንች ፈጥራልናለች ማለት ነው። ስለዚህ ይሄኛውን ኔሙን ሲሰጠው አይዞ ቡቲን ያለው ቡቲ እንደተነጋገር ነው አራት ካርበን ያለው ነው ብለናል። 1 2 3 4 ስለዚህ አራት ካርበን ስላለው ቡቴ እንለዋለን። ኖርማል ቡቴን ያላል ነው ሁሎችም ኮንቲኒየስ ፎርም ቢፈጥሩም ዊዝ ብራንች ነው። ከመጨረሻዋ ካርበን ወደፊት ያለችው አንዷ ካርበን ምን አንድ ብራንች ስላላት አንሰጠውም ማለት ነው። ኖርማል የሚለውን ወደ አይዞ ቡቴን አረግ ነው። ይሄኛውን ኤግዛምፕል ስንመለከት አይዞ ፔንቴን የተባለበት ፔንቴን ስንት ነው ብያቸዋለሁ? 5 ካርበን ያለው አን እንደምትመለከቱት 5 ካርበኖች አሉን። ከዛ የመጨረሻዋ እችኛዋን ካርበን ስንመለከታት ሲኤች ስሪን የያዘችዋ ካርበን በፊት ያለችው አንድ ካርበን ምን ፈጥራለች? ብራንች ማለት ነው። ስለዚህ ይሄኛውን ደግሞ ምን ብለን እንጠራዋለን? አይዞ ብለን ስሙን እንሰጣለን ማለት ነው። ስለዚህ ወደ ቀጣዩ ጋር ስንሄድ ደግሞ ኒዮ የሚለው እናገኛለን። ኒዮ ማለት ደግሞ ዩዝድ ዊዝ ሴንትራል ካርቦን አተም ቦንድድ ፎር አዘር ካርቦን አተም ሴንትራል ካርቦን አተማችን በሌላ አራት ካርቦን አተሞች ቦንድ ነው ካገኘ ነው ደግሞ ኒዮ ፔንቴን እንለዋለን። ለምሳሌ ይሄኛውን ኤግዛምፕል ስንመለከት ሴንትራል ካርቦን አተማችን እቺ ነች። እቺ ካርቦን ወደ ላይ 1 2 3 4 ሴንትራል ካርቦን አተማችን በስንት በአራት
በአራት በተለያዩ ካርበኖች እዚህ ጋር አንድ ካርበን አለን፣ እዚህ ጋር ሁለት፣ እዚህ ጋር ሶስት፣ እዚህ ጋር አራት። በአራት ካርበኖች ሴንትራል ካርበን አተማችን ከተያዘች ምን ብለን ነው ስሙን የምንሰጠው? ኒዮ የሚል ፕሪፊክስ እናስቀድማለን፣ ኮመን ኔም እንሰጥ። ከዛ ነምበር ኦፍ ካርበኑ መቁጠር ነው። እንደምታዩቸው እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት። ራሷ ውስጠኛዋ ስንት ነች? አምስት። ስለዚህ ስሙን ስንሰጥ ኖርማል ፔንቴን አንለውም፣ ወይም አይዞ ፔንቴን አንለውም። ምን ብለን እንሰጠዋለን? ኒዮ ፔንቴን ብለን ማለት ነው። ስለዚህ ካርበን አተማችን እንደዚህ ስለሆኑልን በአራት ሌላ ካርበኖች ስለተያዘች ኒዮ ፔንቴን ብለን እንሰጣለን ማለት ነው ስሙን። እሺ ሁለተኛውን ኤግዛምፕል ስንመለከት ደግሞ ለምሳሌ ይሄኛውን ብትመለከቱት ሲኤች ስሪ እዚህ ጋር አለን። ከዛ መሀለኛውን ካርበን አተም ስንመለከት አንድ፣ ሁለት፣ ሶስት፣ አራት በአራት ሌላ ካርበኖች ተይዛለች። ስለዚህ በአራት ሌላ ካርበኖች ቦንድድ ሆነን ካገኘ ምን እንለዋለን ብለናል? ኒዮ እንለዋለን ብለናል። ከዛ ካርበን ነንበሩን መቁጠር ነው። እዚህ ጋር አንድ፣ እዚህ ጋር ሁለት፣ እዚህ ጋር ሶስት፣ አራት፣ አምስት፣ ራሷ ሴንትራሏ ስድስት። ስለዚህ ስድስት ያለው ምንድን ነው? ሄክስ። ሄክሲን ከሆነ ስሙ ከፊቱ ምን የሚል ፕሪፊክስ መጨመር ነው? ኒዮስ የሚለውን ስንጨምርበት ኒዮ ሄክሲን ይሆናል ማለት ነው። ስለዚህ ኮመን ኔማችንን በዚህ መልኩ መስጠት እንችላለን ማለት ነው። ትንሽ ከላይ ለምሳሌ አንዷ እንመለከት። እዚህ ጋር እንደምትመለከቱት ኖርማሉን ስንመለከት የኖርማል ፔንቴኑን እንዴት ወደ አይዞ ፔንቴንና ኒዮ ፔንቴን መቀየር እንችላለን የሚለውን ስንመለከት ለምሳሌ ይሄኛው ሲኤች ስሪ ሲኤች ቱ ሲኤች ቱ ሲኤች ቱ ሲኤች ስሪ ስትራክቸር ከተቀመጠልን ለመቀየር ምን እናደርጋለን? መጀመሪያ ከላስት ካርበን ወደፊት ያለችዋ ምን መሆን አለበት? በፊት ያለችዋ በአይዞ ለመቀመጥ አንድ ብራንች ማግኘት አለብን ማለት ነው። ስለዚህ ስናስቀምጠው ስትራክቸሩን ሲኤች ስሪ ሲንግል ቦንድ ዊዝ ሲኤች ቱ እንደዚህ ያስቀመጥ ማለትም ሲኤች ስሪ ዜን ሲኤች ቱ ከዛ ድጋሚ እዚህ ጋራ ሲኤች ይኖረናል። ከዛ ወደታች ብራንች ሲኤች ስሪ ዜን ከዚህ ምን ይኖረናል ማለት ነው? ሲኤች ስሪ ይሄ ባይዞ ስትራክቸር ስናስቀምጠው እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት አምስት ነምበር ኦፍ ካርበን አሉን። ከዛ እዚህ ጋር ያለችዋ የምችኛዋ ካርበን አንድ ሃይድሮጅን የያዘች አንድ ካርበን ስቴብል ለመሆን አራት ነው መሆን መያዝ ያለበት በሲንግል ቦንድ መያያዝ ያለበት። ስለዚህ እዚህ ጋር አንድ ሲንግል፣ እዚህ ጋር ሁለት፣ እዚህ ጋር ደግሞ የተያያዘችበት አንድ ሶስት ካላት አንድ ሃይድሮጅን ብቻ መያዝ ስለምችል ወደ አይዞፔንቴን ቀይረን አይዞፔንቴን ብለን መግለጽ እንችላለን ማለት ነው። ይህኛውን አዩፓክ ሲስተም ኦፍ ኖሜንክሌቸር ኦፍ አልኬን የሚለውን በቀጣይ እንማራለን ማለት ነው። እሺ ላይክ ሼር ኤንድ ሰብስክራይብ ማድረጋችሁ እንዳትረሱ። ሀሳብና አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ዴቫ ነበርኩ ከዴቫ ሴክሬት ቱቶሪያል። ቴንክ ዩ።